ድሮ በሀገር ደረጃ የሚካሄደውን ስድስተኛ ሀገራዊ ምርጫ በተሳካ ሁኔታ ለማከናወን የሚያስችል ተግባር ከሚመለከታቸው አካላት ጋር በቅንጅት እየተሰራ እንደሚገኝ ከጽህፈት ቤቱ ያገኘነው መረጃ ያሳያል። የአመያ ምርጫ ክልል ጽህፈት ቤት ቢሮ በማደራጀትና ገለልተኛ የቅሬታ ሰሚ ኮሚቴ በማዋቀር እንዲሁም አሁን ላይ በልዩ ወረዳ ደረጃ ሁለት ፓርቲዎች ለክልልና ለህዝብ ተወካዮች ምክር ቤት የእጩ ምዝገባ ማካሄዳቸውም ታውቋል። በቀጣይም ከብሔራዊ ምርጫ ቦርድ የሚላክላቸውን ተግባራትን በወጣው መርሃ ግብር መሰረት ለማሳካት ጥረቶች እየተደረጉ መሆኑንም የጽህፈት ቤቱ ኃላፊ አቶ ታጋይ ዶኖቾ አስታውቀዋል። በጽህፈት ቤቱ ተገኝተው የምዝገባ ሂደት ሲያከናውኑ ያገኘናቸው ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለህዝብ ተወካዮች ምክር ቤት እጩ ሆነው የቀረቡ አቶ ባረና ጮፈረ በበኩላቸው አሁን ላይ የአመያ ክልል ምርጫ ጽህፈት ቤት ተገቢ የሆነ አገልግሎት መስጠት መጀመሩ ቀጣይ ለሚከናወነው ተግባር የተሻለ አፈጻጸም እንዲኖር ያግዛል ብለዋል። በኮንታ ልዩ ወረዳ የብልጽግና ፓርቲ ወክሎ ለህዝብ ተወካዮች ምክር ቤት እጩ ሆነው የቀረቡት አቶ ኢያሱ ሳላ በበኩላቸው በወጣው መርሃ ግብር መሰረት ቀርበው ያለ አንዳች ተጽዕኖ መመዝገብ መቻላቸውን አስረድተዋል። የምርጫ ሂደቱም የተሳካ እንዲሆን እና ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ለማስቻል የድርሻቸውን እንደሚወጡ የብልጽግናና የኢዜማ ፓርቲ እጩዎች ተናግረዋል። የልዩ ወረዳው ምክር ቤት ዋና አፈ ጉባኤ ወይዘሮ የውሃ ላይሸት በላይኔ በበኩላቸው ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ለማስቻል የሚያግዙ ተግባራት እስከ ቀበሌ ምክር ቤቶች ድረስ እየተከናወኑ ሲሆን ለሰላማዊነቱ ሁሉም አካላት የድርሻቸውን እንዲወጡም ጥሪ አቅርበዋል።